ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦችና ተከታታዮች እንደምን ሰነበታችሁ? ለዛሬ የተመረጡላችሁን የሀገር ውስጥና የውጭ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ላራየ ድሪባ ነኝ። ቻናሉን ዛሬ ያገኛችሁት ቻናሉን ሰብስክራይብ በማድረግ የቻናሉ ቤተሰብ በመሆን በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። አሁን በቅድሚያ ርዕሶቹን ላስተዋውቃችሁ። በአማራ ክልል ሰሞኑን የተካሄደው የጅምላ እስር ምክንያት እና የፈጠረው ስጋት። በግብፅ ሊደፍራት የሞከረን ሰው የገደለችው ሶማሊያዊ ታዳጊ ከእስር ተለቀቀች። በማደጎ የወሰደችውን ሕፃን የገደለችው እንግሊዛዊት የ18 ዓመት እስር ተፈረደባት። የአሜሪካ ደህንነት ዩፎዎችን በተመለከተ የሰበሰበውን መረጃ በይፋ አስታወቀም። አሁን ዜናዎቹን በዝርዝር። በአማራ ክልል ሰሞኑን የተካሄደው የጅምላ እስር ምክንያትና የተፈጠረው ስጋት። የአማራ ክልል ባለስልጣናት በክልሉ ህግና ስርዓትን ለማስከበር በሚል ባካሄዱት ዘመቻ ከ4500 በላይ ሰዎችን በቁጥጥር ስር መዋላቸውን በዚህ ሳምንት መጀመሪያ ላይ አሳውቀዋል። ከአንድ ሳምንት በፊት የተጀመረው ይህ ዘመቻ ከአወዛጋቢው በግለሰቦች እጅ ያሉ የጦር መሳሪያዎችን ከመመዝገብ ጋር ነበር አብሮ የተካሄደው። ይህን ዘመቻ ለምን ማካሄድ እንዳስፈለገ ባልተለመደ ሁኔታ ለጋዜጠኞች መግለጫ የሰጡት የክልሉ ፕሬዚዳንት ይልቃል ከፋለ የክልሉ የገጠርና የከተማ አካባቢዎች ለህዝቡ ደህንነት ስጋት በደቀነ ሁኔታ በህገወጥ አንዳንድ ጊዜም በታጠቁ ግለሰቦች ምክንያት ህገወጥ ድርጊቶች እየተስፋፉ ናቸው ብለው ነበር። ይህን ዘመቻ ተከትሎ በአንዳንድ አካባቢዎች በተቀሰቀሰ ተቃውሞ ምክንያት በተከሰተ ግጭት ችግር አጋጥሞ ነበር። የማህበረሰብ አንቂዎች በሞጣ በመራዊና በወልዲያ የጸጥታ ኃይሎች በወሰዱት እርምጃ ግድያ ተፈጽሟል በማለት ይከሳሉ። የእስር እርምጃዎች አሁንም ድረስ መቀጠሉም እየተነገረ ነው። በጸጥታ ኃይሎች ከተያዙት መካከል ተጠቃሽ የሆኑት ከወራት በፊት ከህወሓት ኃይሎች ጋር በአማራ ክልል ውስጥ በተደረገ ጦርነት የክልሉ ልዩ ኃይል አዛዥ የነበሩት ብርጋዴር ጀኔራል ተፈራ ማሞ አንዱ ናቸው። ጀኔራሉ ልዩ ኃይሉን እንዲመሩ የተሾሙት የትግራይ ኃይሎች ወደ አማራ ክልል ገብተው ጦርነቱ በተባባሰበት ባለፈው ዓመት ሐምሌ ወር ላይ ነበር። በዚህ ዓመት ታህሳስ ወር ላይ የፌዴራሉና የክልል ኃይሎች የህወሓትን ግስጋሴ በመግታት ወደ ትግራይ እንዲመለስ ለማድረግ ቻሉ። ብዙም ሳይቆይ ብርጋዴር ጀኔራል ተፈራ ከክልሉ ባለስልጣናት ጋር ባለመግባባታቸው ከልዩ ኃይሉ የመሪነት ቦታ እንዲነሱ ተደረገ። ከዚያም በተለያዩ የመገናኛ ብዙሃን ላይ በመቅረብ በመንግስት ላይ ትችት ይዘነዝሩ ነበር። በተጨማሪም ቢያንስ 10 ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በአንድ ሳምንት ውስጥ ለእስር ተዳርገዋል። እስሩም አዲስ አበባና ባህር ዳር ውስጥ የተካሄደ ሲሆን በዚህም መንግስት በተቺ ድምፆች ላይ ሌላ ዙር ማሳደድ እያካሄደ ሊሆን ይችላል የሚል ስጋትን ፈጥሯል። መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን የተካሄደውን ጅምላ እስር የተቸ ሲሆን ከፍርድ ቤት ትዕዛዝ ውጪ ስንት ሰዎች እንደታሰሩ የት እንዳሉ በግልጽ አለመታወቁና አንዳንዶችም በቤተሰብ አለመጎብኘታቸው ባወጣው መግለጫ ላይ አመልክቷል። የአማራ ክልል የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉት ከተያዙት ተጠርጣሪዎች መካከል 210 የሚሆኑት ግድያን በመሳሰሉ ወንጀሎች ተከሰው ሲፈለጉ የቆዩ ናቸው። ከ40 በላይ የሚሆኑት ደግሞ ከእስር ቤት ያመለጡ መሆናቸውን ገልጸው በተጨማሪም በመንግስትና በጸጥታ መዋቅር ውስጥ ሆነው በወንጀል ተግባራት ሲሳተፉ የነበሩ የተባሉ ሰዎችም በቁጥጥር ስር ውለዋል ብለዋል። ነገር ግን በክልሉ ውስጥ ያሉ ተቾች ዘመቻው ህገ ወጥነትን ለመቆጣጠርና ወንጀለኞችን ለፍርድ ለማቅረብ ሳይሆን ፋኖ እየተባለ የሚታወቀውን ታጣቂ ወጣቶች ስብስብን ለመቆጣጠር የሚካሄድ ሰፊ ሙከራ ነው ይላሉ። በአሁኑ ወቅት የሚታየው የፋኖ የወጣቶች እንቅስቃሴ በአማራ ክልል ውስጥ እየጎለበተ የመጣው ከአምስት ዓመታት በፊት መካሄድ በጀመረው ጸረ መንግስት እንቅስቃሴ ወቅት ነበር። በዚያ ወቅት ፋኖ በኦሮሚያ ክልል በተካሄደው ተመሳሳይ ጸረ መንግስት የወጣቶች እንቅስቃሴ ጋር በመሆን በተለያዩ የአገሪቱ ክፍሎች በተካሄደው ተቃውሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣናቸውን ለቀው አብይ አህመድ ወደ መሪነት እንዲመጡ አስተዋጽኦ ነበር። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ በነበሩት ወራት በወቅቱ ያልታጠቀው የወጣቶች እንቅስቃሴ የነበረው ፋኖ በኦሮሚያ ክልል ካለው አቻው የቄሮ እንቅስቃሴ ጋር በተለያዩ መድረኮች ላይ የለውጡ ወኪሎች ተደርገው ሲወደሱ ነበር። ከለውጡ በኋላ በአገሪቱ ማንነትን መሰረት ያደረጉ በተለይም አናሳ ቁጥር ያላቸው አማሮች በሚኖሩባቸው አካባቢዎች ጥቃቶች በበረቱበት ጊዜ መንግስት ጥቃቶችን ለመከላከል አልቻለም ወይም አልፈለገም የሚል ስሜት በወጣቶች ዘንድ ተፈጠረም። በዚህም በተለያዩ አካባቢዎች የፋኖ ቡድኖች መደራጀት ጀመሩ። ከሚታወቁት የፋኖ ቡድኖች መካከል የአንዱ መሪ የሆነው ዘመነ ካሴ በቅርቡ ለቢቢሲ እንደተናገረው አማሮች ለመከላከል መደራጀትና መታጠቅ አስፈላጊ መሆኑን መገንዘባቸውን ገልጿል።
19 ወራትን ያስቆጠረው ትግራይ ውስጥ የተቀሰቀሰው ጦርነት ደግሞ ይህንን ሂደት አፋጥኖት ቡድኑ ከክልሉና ከፌዴራል መንግስቱ ኃይሎች ጋር በመጣመር ወደ ጦርነት ውስጥ ገባ። የዋት ኃይሎች ወደ አማራ ክልል መስፋፋት ወጣቶቹ ራሳቸውን አደራጅተው በፍጥነት እንዲንቀሳቀሱ በማድረግ ፋኖ የበለጠ እንዲደራጅና እንዲታጠቅ ድል ፈጠረለት። ጠመንጃን ጸጥ የሚያሰኘው ብቸኛው ነገር ፍትህ ነው ሲል ባለፈው ሚያዝያ ወር ለቢቢሲ የተናገረው ዘመነ አንዱ ጨቋኝ ሌላው ተጨቋኝ በሆነበት ዓለም ሁልጊዜም ጠመንጃ አማራጭ ሆናል ብሏል። በግብጽ ሊደፍራት የሞከረን ሰው የገደለችው ሶማሊያዊ ታዳጊ ከእስር ተለቀቀች። ግብጽ ውስጥ ሊደፍራት ሞክሯል የተባለውን የባጃጅ ሹፌር የገደለችው ሶማሊያዊ ታዳጊ ከእስር ተለቀቀች። የ15 ዓመቷ ታዳጊ ድርጊቱን ፈጽሜያለሁ ብላ ለፖሊስ እጇን መስጠቷንና ለአራት ቀናት በእስር ላይ እንደነበረች የግብጽ መገናኛ ብዙሃን ዘግቧል። የፖሊስና የሕክምና ምርመራ ታዳጊዋ ራሷን ለመከላከል የወሰደችው እርምጃ ሊሆን እንደሚችል ማሳየቱን የግብጽ አቃቢ ሕግ ቢሮ ገልጿል። ሶማሊያዊቷ ታዳጊ ትናንት አርብ ከእስር መለቀቋ የተሰማ ሲሆን ተጨማሪ ምርመራ እንደሚደረግም ተሰምቷል። ሟቹ የባጃጅ ሹፌር ታዳጊዋን ራቅ ወዳለ ስፍራ ወስዶ ለመድፈር መሞከሩን አህራም ኦንላይን የተባለ የግብጽ ሚዲያ ዘግቧል። ሆኖም ከግለሰቡ ጋር ግብ ግብ የገጠመችው ታዳጊዋ በቢላዋ ወቅታው ከአካባቢው መሸሿ የተነገረ ሲሆን የእሷም እጁ መጎዳቱ ተዘግቧል። ጉዳዩ በግብጽ ማህበራዊ ሚዲያ ተጠቃሚዎች በኩል ከፍተኛ ትኩረት ያገኘ ሲሆን ከፍተኛ ዝና ያላቸው ጠበቆችና የመብት ተሟጋቾች ታዳጊዋን እንዲረዷት ጥሪ ሲያቀርብ ነበር። በግብጽ ወሲባዊ ጥቃቶች በስፋት የሚከሰቱ ሲሆን እንደ አውሮፓውያኑ በ2013 የተባበሩት መንግስታት ይፋ ያደረገው መረጃ በአገሪቱ የሚገኙ 99.3% የሚሆኑት ሴቶች በሕይወት ዘመናቸው በአንድም ይሁን በሌላ መልኩ ጾታዊ ጥቃት እንደሚደርስባቸው አመልክቷል። ምንም እንኳን ከቅርብ ጊዜ ወዲህ ጥፋተኛ ሆነው የሚገኙ ጥቃት አድራሾች ላይ የሚጣሉ ቅጣቶች ላይ መሻሻሎች እንዳሉ ቢነገርም የአገሪቱ ባለስልጣናት ሴቶችን የሚደፍሩ ሰዎች ላይ የተጠናከረ ምርመራ ባለማድረግ አሊያም ሴቶች ላይ የሚደርሱ ጥቃቶችን ችላ በማለት ይወቀሳሉ። በማደጎ የወሰደችውን ሕፃን የገደለችው እንግሊዛዊት የ18 ዓመት እስር ተፈረደባት። በእንግሊዝ በማደጎ የወሰደችውን ሕፃን የገደለችው ግለሰብ 18 ዓመት እስር ተፈርዶባታል። ላውራ ካስትል የተባለችው ግለሰብ የ13 ወራት ዕድሜ የነበረውን ሌላንድ ጄምስ ካርኪል የተሰኘ ሕፃን ባለፈው ዓመት በጭቃኔ መግደሏን ፍርድ ቤቱ አምኗል። የ38 ዓመቷ ግለሰብ በነፍስ ግድያና በልጆች ጭካኔ ወንጀል ጥፋተኛ ሆኖ እንዳገኛትም ገልጾ የ18 ዓመት እስር ፈርዶባታል። ግለሰቧ ፍርድ ቤት በቀረበችበት ወቅት ሕፃኑን መግደሏን ብታምንም ሆን ብላ እንዳልገደለችው ለችሮቱ አስረድታለች። ልጁ አምርሮ በሚያለቅስበት ወቅት ሐሳቧ እንደጠፋባትና ዝም ለማሰኘትም በምትነቀንቀው ወቅት በድንገት ጭንቅላቱን ከሶፋው መደገፊያ ጋር ተጋይቷል ብላለች። ጎረቤቶቿ በበኩላቸው በሰጡት ምስክርነት የልጁን ለቅሶ ምንም እንዳልሰሙና የእሷን ግን በከፍተኛ ንዴት የተሞላበት ጩኸት ይሰማ ነበር ብለዋል። የጨቅላውን አስክሬን የመረመሩ የጤና ባለሙያዎች በበኩላቸው ሕፃኑ ጭንቅላት ላይ የደረሰው ጉዳት በከባድ ምት የተከሰተ እንደሆነና ጭንቅላቱም ከግድግዳ ጋር ወይም ከወለል ጋር ተጋጭቷል ብለው እንደሚያምኑም አስረድተዋል። ከሶፋው ጋር መጋጨት ሕፃኑ ለታየበት ከፍተኛ የውስጥ ደም መፍሰስ ምክንያት እንደማይሆንና የደረሰበትም ጉዳት በከፍተኛ ፍጥነት ከሚደርስ የመኪና አደጋ ጋር አመሳስለውታል። ግለሰቧ በችሎቱ መክፈቻ ላይ ሙሉ ጥቁር ለብሳ ጮክ ብላ ስታለቅስ የታየች ሲሆን የጨቅላ ወላጅ እናት የልጇን ገዳይ ጭራቅ ስትልም ጠርታታለች። ዳኛው ጄረሚ ቤከር ጨቅላው የማደጎ እናቱን በፍጹም ሊለምድ እንዳልቻለ ተናግረው ይህ ሲከሰት ልጁን ከመመለስ ይልቅ ራስ ወዳድ በመሆኗ ይህ አሳዛኝ ክስተት መፈጠሩንም ጠቁመዋል። ፍርድ ቤቱ ባለቤቷን ከጨቅላው ግድያ ጋር በተያያዘ ነፃ አውጥቷታል። ጨቅላው የስምንት ወር ሕፃን እያለ ሲሆን ለማደጎ ወላጆች የተሰጠ ሲሆን ግለሰቧ ባሏ ስራ በሄደበት ወቅት ሕፃኑን በአጸያፊ ስድብ ከመጥራት ጀምሮ ምን ያህል ትጠላው እንደነበር መልእክት ትልካለታለች ብሏል። ታህሳስ ወር መጨረሻ ላይም ግለሰቧ ሕፃኑ ከሶፋ ከወደቀ በኋላ ራሱን መሳቱንና በአስቸጋሪ ሁኔታ እየተነፈሰ መሆኑን ለፖሊስ ደውላ ተናገረች። በማግስቱም በሊቨርፑል ውስጥ በሚገኘው የአልደር ሄይ የሕፃናት ሆስፒታል መሞቱም ተነግሯል። በመጨረሻም የአሜሪካ ደህንነት ዩፎዎችን በተመለከተ የሰበሰበውን መረጃ በይፋ አስታወቀም። ምንነታቸው ያልታወቀ በራሪ አካላት በእንግሊዘኛው አንአይደንቲፋይድ ፍላይንግ ኦብጀክትስ ወይም ዩፎዎችን በተመለከተ አሜሪካ በ50 ዓመታት ለመጀመሪያ ጊዜ ለሕዝብ ይፋ የሆነ የምክር ቤት ውይይት አካሂዳለች።
ይፎች ታይተው እንደሆነ እንዲያጣሩ ሁለት ከፍተኛ ወታደራዊ ባለስልጣኖችን ኃላፊነት ተሰጥቷቸው ነበር። የኃላፊነት ተሰጣቸው ሁለት ከፍተኛ መኮንኖች እንዳሉት ይፎች ታይተው እንደሆነ ለመፈተሽ ቢሞከርም ማረጋገጫ ለማድረግ የተደረገው ጥረት ብዙ መሰናክሎች ገጥመውታል። ህዝብ በቀጥታ እንዲከታተል ክፍት በተደረገው የምክር ቤት ውይይት ስለ ይፎች ለሚነሱ ጥያቄዎች ይህ ነው ሊባል የሚችል ተጨባጭ መልስ አልተሰጠም። ንግግር ያደረጉት ሁለቱ የአሜሪካ መኮንኖች ይፎችን በአውሮፕላን ለመቃኘት የተደረገው ጥረት 11 ጊዜ ጫፍ ደርሶ ነበር ብለዋል። በምክር ቤቱ የአሜሪካ የጸረ ሽብል ኃይል ወኪል፣ የደህንነት ክፍል ወኪል እንዲሁም የፔንታጎን ስለላ አመራር ሮናልድ ሞንትሬ ተገኝቷል። ጥልቅ ምርምር ከተደረገ የዩፎዎችን እንቅስቃሴ ሙሉ ለሙሉ ባይሆንም መቃኘት እንደሚቻል የሚጠቁም መረጃ ሰጥቷል። ማንኛውም የምናየው ቁስ ሊለይ ሊጠና ይችላል፣ አስፈላጊ ሆኖ ከተገኘም ይወገዳል ብለዋል ሮናልድ ሞንትሬም። ከዚህ ቀደም ይህ ነው ሊባል የሚችል ማብራሪያ የሌላቸው ክስተቶች አጋጥመዋል። ለምሳሌ እንደ አውሮፓ አቆጣጠር በ2004 ላይ የአሜሪካ ተዋጊ አውሮፕላን አብራሪዎች ፓስፊክ አካባቢ ሰማይ ላይ ያዩት ተጠቃሽ ነው። አብራሪዎቹ በራሪ አካሉ በአስር ሺዎች የሚቆጠር ጫማ ዝቅ ካለ ቆሞ ተሽከርክሯል። ሌላኛው ክስተት ለመጀመሪያ ጊዜ ለሕዝብ ይፋ የተደረገው በምክር ቤቱ ውይይት ወቅት ነው። ንብረትነታቸው የአሜሪካ የባህር ኃይል የሆኑ ተዋጊ ጀቶችን አንዳች በራሪያዊ አልፎ ሲበር ይታያል። ይህ ቁስ ግን ምን እንደሆነ አልታወቀም። የባህር ኃይል ደህንነት ምክትል ኃላፊ ስኮት ብሬይ አሁን ባለን መረጃ ልናብራራቸው የማንችል የተወሰኑ ክስተቶች አሉ፣ እኛ ማወቅ የምንፈልገው እነዚህን ነው ብለዋል። የተከበራችሁ ቻናል ቤተሰቦች ለዛሬ ይዤላችሁ የቀረብኩት መረጃና ዜና ይሄን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቻናሉን ሰብስክራይብ ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።